Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله وبركاته. رقتهن طبق بما براوي جنينته وسط كسو غار ستنور اتطبق بطعم ما تقرباچو يوطوحال بطعم ما تراقاچو يتفوحال لرجمنا زلاقي يغوادنينت جنينت بتسسراچو مكاكل كفتتنا ሰውን ስትወድ ውዴታህን በልክ አድርግ። ሰው ሰው መሆኑን እወቅ። መላእካ አይደለም በባህሪው ስልቹ ነውና ድንገት እንዳይከፈትር ርቀትህን ጠብቅ። ሰዎች በጣሙን ከቀረብካቸው ያለ ማስጠንቀቂያ ሊያወርዱህም ሊያዋርዱህም ይችላሉ። ያኔ እኔው ነኝ ያበዛሁት የቀበትኩት ራሴን የጣልኩት ከማለትህ በፊት ርቀትህን ጠብቅ። ትንሽም ብትሆን ለራስህ የምታስቀረው የደህንነት ቀጠና ይኑርህ። ቀልቦች ይቀያየራሉ፣ ስሜቶች ይለዋወጣሉ። ሌላው ራሱን ችሎና ነፃነቱን ጠብቆ ባለበት ሁኔታ ለሌሎች ባሪያ አትሁን። ሙሉነትህ ለሰው አታስረክብ። መጣበቅ ከአላህ ጋር ብቻ ነው። የዋሻው ሰዎች በመባል የሚታወቁት ወጣቶች በአላህ የተማመኑ የሱ ሰዎች ነበሩና በሱ ስለተመኩ አላህ ታደጋቸው። ፀሐይን አዙሮላቸው ሙቀቷ እንዳታገኛቸው ልዩ እንክብካቤ አደረገላቸው። ነብዩ ኢብራሂም ድንቅ የአላህ ባሪያና ወዳጁ ነበሩ። አላህ እሳትን ቀዝቃዛና ሰላማዊ ማረፊያ አደረገላቸው። አላህን سنታዘዝ እና ተርፋለን፣ ዱንያን سنታዘዝ ግን እንከስራለን። ነብዩ ዩንስ አለይሂ ሰላም በአሳ ነባሪ ተውጠው ያልተጎዱት፣ ነብዩ ሙሳ ቀይ ባህርን በዱላ ሰንጥቀው የተሻገሩት፣ ነብዩ ኢሳ አስተማማኝ አላህን ጥበቃና ከለላ ያገኙት፣ ነብያችን መሐመድ አለይሂ ሰላቱ ወሰላም መከራዎችን ሁሉ የተሻገሩት የአላህ እንጂ የዱንያ ባሪያ ስላልሆኑ ነው። የአኺራንና የዱንያን ልዩነት ስላወቁና ለአኺራቸው ትልቅ ግምት ስለሰጡ ነው። ጊዜያዊውን ዓለም ችላ ብለው ዘላለማዊውን ስለመረጡ ነው። ባይሆን ከሚሻሉት ነገሮች ሁሉ አላህ ነው የሚሻለው። አላህን ማመንና በሱ መተማመን ነው የሚሻለው። ስለ ቀጣዩ ዓለም አብዝቶ ማሰብ ነው የሚሻለው። ስለ ኻቲማ መጨነቅና አወዳደቅን መፍራት ነው የሚሻለው። ዱንያ የቱን ያህል ብንሆንላትም ውለታ የላትም። ግና ለአላህ ሱብሓነሁ ወተዓላ ስንኖር ግን የተለየ ህይወት እናገኛለን፣ የተለየ ደስታም ይኖረናል፣ ከፍ ያለ ስኬትና ውጤትም ይጠብቀናል። ዱንያ ላይ ስንኖር ከአላህ ጋር እንኖር፣ በዋናነትም አላህን ብቻ እናስብ፣ ከአላህ እንጂ ከማንም አንፈልግ፣ ወደ ማንም ተማምነነው አንጠጋ። አላህን ጠብቅ፣ ይጠብቃል። የአላህን ትእዛዝ ጠብቅ፣ እርሱም ይጠብቅሃልና። እኛ የመፈጠራችን መሠረታዊ ዓላማ አላህን ማወቅና እርሱን ብቻ በትክክል የማምለኩን ተግባር ለመወጣት ነው። ከአላህ ትእዛዞች ውስጥ ለመጥቀስ ያህል አላህን በተውሂድ ያዛል፣ ከሽርክ ይከለክላል፣ እውነት መናገርን ያዛል፣ ከውሸት ይከለክላል።
ፍትህና እኩልነት እንዲሰፍን ያዛል። ግፍና ጭቆና ይከለክላል። በታማኝነት ወይም ባደራ ጠባቂነት ያዛል። ከሃዲነትና ወይም ከእምነት አጉዳይነት ይከለክላል። ቃል ኪዳን በማክበር ያዛል። ቃል አባይነትን ይከለክላል። ለወላጆች መታዘዝና በጎ አድራጊነት ያዛል። እነሱን ማስቀየምና ማስከፋትን ይከለክላል። ዝምድና እንዲቀጠል ያዛል። ዝምድና ማቋረጥን ይከለክላል። በመልካም ጉርብትና ያዛል። መጥፎ ጉርብትና ይከለክላል። እነዚህንና የመሳሰሉትን ትዕዛዛት ማወቅና ተግባራዊ ማድረግ የተቀደሰ ሥራና አላህም ዘንድ ውጤቱ ጥሩና ያማረ ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የትም ብትሆን አላህን ፍራ፣ መጥፎ ሥራን በመልካም አስከትል፣ ወንጀልህን ታብስልሃለችና ብለዋል። ከሰዎች ጋር ያለህም ግንኙነት ግብረ ገባዊ ይሆን። ኃያሉ አላህ ስብሓንሁ ወተዓላ በእኛ ላይ ብዙ ግዴታዎችን ደንግጓል። ከግዴታዎች መካከል ዋናውና ትልቁ እሱን መፍራት ነው። የነገራት ሁሉ ጭንቅላትና አውራ አላህን ስብሓንሁ ወተዓላ መፍራት ሲሆን፣ ከቦታና ከጊዜ አላህን የማንፈራበት ቦታና ጊዜ የለም። ሰዎችን ለበጎ ሥራ የሚያዘጋጃቸውና መጥፎን ሥራ እንዳይሰሩ የሚያግዳቸው የአላህ ፍራቻ በቀልባቸው ውስጥ ሲኖር ብቻ ነው። የአላህ ፍራቻ ቀልቡ ላይ የሌለው ሰው በድቅድቅ ጨለማ እንደ ተዋጠ ሰው ነው። በመሆኑ የጌታውን ትዕዛዝ አያከብርም። ስለዚህ የእሱ በሕይወት መኖር ምንም ዐይነት ትርጉም የለውም። አላህ ስብሓንሁ ወተዓላ በቁርአኑ ላይ እንዲህ ብሏል። ያ አዩሃ አለዚነ አመኑ ተቁ ላሃ ወልተንዙር ነፍሱ ማ ቀደመት ሊገድ ወተቁ ላሃ ኢነላሃ ኸቢሩን ቢማ ተዕመሉን። እናንተ ያመናችሁ ሆይ አላህን ፍሩ። ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት። አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሱረቱል ሐሽር አንቀጽ 18። ጥሩ ስነ ምግባር የሰዎችን ህልውና ለመጠበቅ የመጀመሪያው ምሰሶ አላህን መፍራት መሆኑ ጥርጥር የለውም። ስለዚህ መልካም ስነ ምግባር ለእያንዳንዱ ግለሰብና ለህብረተሰቡም በመላ የግዴታ የሚያስፈልግ መሆኑ ሁሉንም የሚያስማማ ሆኖ እናገኘዋለን። በመሆኑም አንድ ሰው ውሸታም፣ ጉረኛ፣ ምቀኛ፣ ኩራተኛ፣ ሲሕረኛ መሆኑ ግለሰቡን በአስከፊ ሁኔታ ይጎዳል፣ መልካም ሥራዎቹንም በጠቅላላ ያበላሽበታል። እነዚህ ጸባዮች በህብረተሰቡ አባላት መካከል ከተራቡ ህብረተሰቡን ይጎዳሉ። ስለዚህ ባህሪያችን ጥሩና ከሰዎች ጋር አስማምቶ ሊያኖር የሚችል መሆን አለበት። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ወኢን አሰእቱም ፈለሃ። መልካም ሥራ ብትሰሩ ለነፍሶቻችሁ መልካምን ሠራችሁ፣ መጥፎም ብትሰሩ በእነሱ በነፍሶቻችሁ ላይ ነው። ሱረቱል ኢስራ አንቀጽ 7። የአላህ እርዳታና እገዛ። የእሱን እገዛ በፈለክ ጊዜ አገዘ፣ እርዳታውንና ጥበቃውን በሻህ ጊዜም ረዳ። መረጥከውና አንተን ከሌሎች በማስቀደም ሰጠ። ከእርሱ እርዳታ እገዛና ጥበቃ አንጻር አውንታዊ ምላሽህ እዚህ ግባ የሚባል አይደለም። እርሱ ከሰጠህ አንጻር
ምስጋና ከምንም የሚቆጠር አይደለም። እርሱ ሰጠ፣ አንተስ ለሌሎች ሰጥተሃልን? ሰጥተህ ቢሆን እንኳን በሱ እገዛና መልከታ ቢሆን እንጂ አልሰጠህም። ወደሱ ብትመጣም በርሱ መሻት እንጂ አልመጣህም። ስለመጣህና ስለታዘዝከው እንዲሁም ለርሱ ብለህ ስለሰጠህ ካሰ መልካምነትህ በመልካምነቱ ውስጥ ቀልጦ ማሟ ቀስ እያልክ ወደ እርሱ ስትመጣ እየሮጠ ተቀበለ። በቡኻሪ ዘገባ እንደ ተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሀያሉ አላህ አለ፣ የኔን ወዳጅ የሚተናኮልን ጦርነት አውጅበታለሁ። ባሪያዬ ከኔ ጋር በአንድ ነገር ሊቃረብ የሚችለው ግዴታ ያደረግኩበትን ነገር ሲፈጽም ነው። ባሪያዬ ወደ እኔ ነዋፊል ትርፍ በሆኑ ነገሮች በሚቃረብበት ወቅት በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ፣ የሚያይበት ዓይን፣ የሚዳስስበት እጅ፣ የሚሄድበት እግር እሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ካለም እጠብቀዋል። ቡኻሪ ዘግበውታል። ሐዲሱ እጅግ አስገራሚ ሐዲስ ነው። ቃላቱ ትንሽና አጫጭር ቢሆኑም መልእክቶቹ ግን የከበዱ ናቸው። አላህ ባሪያውን የኔ ወዳጅ ብሎ ይጠራል። የመወዳጀት ደረጃ መድረስ ትልቅ ደረጃ ነው። ቀጥሎም ወደዚህ ደረጃ የሚያደርሰውን ነገር ጠቆመው። እርሱም ግዴታ የሆኑ ነገሮችን አጥብቆ መያዝና ሱናዎችን ተከታትሎ መፈጸም ነው። ቀጥሎም ወደ ትልቁ ሽልማት ጥቆማ ተሸጋገረ። አላህ ለባሪያው የሚሰጠው ትልቅ ሽልማት ውዴታው ነው። ከአላህ ውዴታ በላይ ትልቅ ሽልማት የለም። በአላህ መወደድ ግልጽ ምልክቶች አሉት። በዋናነትም የሰውነት ክፍሎች መስተካከል ነው። በመጨረሻም ሐዲሱ አስደናቂውንና ጣፋጩን ሽልማት በመጥቀስ ተጠናቀቀ። እሱም የዱዓ ምላሽ ማግኘት ነው። ኢላሂ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባትብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ እየተደበቀ ምን ነገር አለህ? ብናሳየህ ባናሳየህ ምን ይሳንሃል? ጌታዬ፣ ደክሞኛል፣ ደግፈኝ ያ ረቢ፣ ከፍቶኛል፣ ጠግነኝ ፈጣሪ። አላህ ስብሓነ ወተዓላ እኔም በተናገርኩት አንተም በሰማችሁት የምንጠቀም ያደርገን። ስብሓነከ አላሁማ ቢሐምድክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።